አዛኝና ሩህሩህ ቀልድ አዋቂና ቁም ነገረኛ የሰዎችን መከፋት የማትወደው ተዋናይት አዲስ አለም ጌታነህን ከልቧ ውስጥ ፍቅር ዘርቶ ያለ እሱ መኖ እስኪከብዳት ድረስ የስትንፋሷን ያክል ለህይወቱ አስፈላጊ ሰው መሆን የቻለው ፍቅርን አስተማረኝ የምትለው በሀብት ላይ ሀብት በገንዘብ ላይ ገንዘብ የደራረበው ለልደቷ ከ2.5 ሚሊዮን ብር በላይ የወጣበት መኪና የሰጣት በስተመጨረሻም ባለትዳርና የሁለት ልጆች አባት የሆነው ሚሊዮነሩ አቶ ጌታቸው ተማማል ማን ነው? በምን አጋጣሚስ ተገናኙ? እንዴትስ ባለትዳርና የሁለት ልጆች አባት እንደሆነ ልታውቅ ቻለች? አሁን ያለችበት ህይወትስ ምን ይመስላል? እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምናስደምጣችሁ በቂና የተሟላ መረጃ አለን። አብራችሁን ቆዩ። ንስር ሚዲያዎች ነን። በህይወቴ ትላለች ተወዳጇ ተዋናይ አዲስ አለም ጌታነህ፣ በህይወቴ ብዙ ወንዶች ቀርብ ያውቃለሁ። በጓደኝነት በስራ ባልደረባነትና በወንድምነት የምቀርባቸው በርካታ ግለሰቦች አሉ። እውነት ለመናገር ግን አንዳቸውም ጌችን አይመስሉም። ትዝ ይለኛል ለመጀመሪያ ጊዜ የተገናኘ ነው በጓደኛ የልደት ፕሮግራም ላይ ነበር። በድፍረት የፊልም ስራዎችን እንደሚወድልኝና ትወናይን እንደሚያደንቅ ነገረኝ። እኔም አመስግኜ የተለየሁት የልደቱ ፕሮግራም ሰዓት እየገፋ ሲሄድ ለምን ወደ ምሽት ክለብ አንወጣም ትንሽ እንዝናና ሲል የጓደኛዬ ፍቅረኛ ሀሳብ አቀረበ። የእኔ ፍላጎት በጊዜ ወደ ቤት መግባት ቢሆንም ሀሳቤ ግን ተቀባይነት አልነበረውም። ጓደኛዬ እንዴት በእኔ የልደት ቀን ወደ ቤትሽ ትገቢያለሽ ትንሽ እንዝናና ስትል ተቆጣችኝ። ሁልጊዜም ለሰዎች ደስታ ስል የራሴን ሀሳብ ተሸናፊ አድርገዋል አለው። ተስማምተን ዳይመንድ ወደሚባል በመዲናችን አዲስ አበባ ቦሌ አካባቢ ወደሚገኝ የምሽት ክለብ አመራን። እንደ አጋጣሚ አራት ወንድና አራት ሴቶች ነበርን። መጀመሪያ ከሚያደንቀኝ ሰው ጋር መጨፈርና ማውራት ጀመርን። ስለ ራሱ ብዙ ማውራት የሚወድ አይደለም። በመጠጥ ኃይል ተገፋፍተን ብዙ ሚስጥሮችን ተጋራን። ከዛን ጊዜ በኋላ ምንም አይነት ነገር ለሱ ማውራት ይቀለኛል። አሁንም ሳስበው ግርም የሚለኝ ነገር አለ። ከተገናኘንበት ዕለት ጀምሮ ይዞኝ የሚሄደው ወደ ሃይማኖት ስፍራዎች ነበር። በየጊዜው ወደ ተለያዩ ገዳማትና ቤተ ክርስቲያኖች እንሄዳለን። አንድም ቀን ጾታዊ ግንኙነት እንድናደርግ ግፊት አድርጎብኝ አያውቅም። በርካታ ሌሊቶችን በአብሮነት አሳልፈናል፣ ግን ምንም አይነት ነገር እናድርግ ብሎኝ አያውቅም። ለእኔ ከአባቴ ቀጥሎ ያገኘሁት ፍጹም ሰው መስሎ ነበር የተሰማኝ፣ ግን ሁሉም ነገር ሐሰትና ያልተገለጠና ያልተነገረ ማንነት ያለው ግለሰብ ሆኖ አገኘሁት። አሁንም እሱን መጥራት አልችልም። እንደምወደው የተናገርኩባቸውን ቀናቶችም በፍጹም አልረግምም፣ ግን በሐሰትና በቅጥፈት የተሞላ መልካም ጎኖቹን ብቻ እንድመለከት ያደረገኝ በየጊዜው ቤተ ክርስቲያን እየወሰደኝ ለኃጢአቱ ስርየትን የሚለምን ግለሰብ እንደሆነ ደርሸበታለሁ። አሁን ሁሉም ነገር ሰላም ነው። ከፈጣሪም ጋር ወደ ቀድሞ ሰላሜና ደስታዬ ተመልሻለሁ። ለአንድ ዓመት ያክል በቁዘማና በትካዜ በሐዘንና በመብከንከን ነበር ያሳለፍኩት። አሁን በመድኃኔዓለም እርዳታ ሁሉም ነገር ወደ ቀድሞ ነገሩ ተመልሷል ስትል ተወዳጇ ተዋናይ አዲስ አለም ጌታነህ ተደምጣለች። ውድ የንስር ሚዲያ ቤተሰቦች፣ የአዲስ አለምን ህይወት ምስቅልቅል ያወጣውን ግለሰብ ከመናገሬ በፊት አንድ ጥያቄ ላንሳ። የአዲስ አለምን ጥንካሬ እንዴት ተመለከታችሁት? የግለሰቡን ሁለት ማንነትስ እንዴት አያችሁት? በርካታ ሰዎች የኋላ ታሪካቸውን ደብቀው በውሸት ማንነት ሴቶችን ሲያጭበረብሩ ይስተዋላል። እውነትና ንጋት እያደር ይጠራል እንዲሉ የሀገሬ ሰው፣ የኋላ ኋላ እውነት ከተደበቀችበት መውጣቱ አይቀርም። አዲስ አለም ያጋጠማትን አሳዛኝ ገጠመኝ እንዴት አያችሁት? እንደዚህ አይነት አጋጣሚ ሳጋጥሟችሁ ያውቃል? እስኪ ሀሳቡ አስተያየታችሁን በኮሜንት መስጫው ላይ አጋሩ። ከዛን ጊዜ ምሽት በኋላ መልካም ግንኙነታቸው አዳብረው በፍቅር ውቅያኖስ ውስጥ ስጥም ያሉት ተዋናይ አዲስ አለም ጌታነህና አቶ ጌታቸው ተማማል ፍቅራቸው የሚያስቀና ለተመለከታቸው ግርምትን የሚፈጥር ፍቅረኛሞች ሆኑ። የአዲስ አለም ጌታነህ የፍቅር አጋር የነበረው አቶ ጌታቸው ተማማል ህይወትን በተለየ ሁኔታ የሚመለከት በመስጠት ውስጥ ማግኘት እንዳለ የሚረዳ ግለሰብ እንደሆነ አዲስ አለም ትናገራለች። በመዲናችን አዲስ አበባ አሉ ከሚባሉ ሚሊዮነሮች ተርታ የሚመደበው አቶ ጌታቸው ተማማል የተለያዩ የቅባት እህሎችንና የኢንዱስትሪ ምርቶችን ወደ ተለያዩ አውሮፓ ሀገራት የሚልክ የተለያዩ ግብአቶችን ከሀገር ውጭ ወደ ሀገር ውስጥ የሚያስገባ የመኪና አስመጭና በጋምቤላ ምድር ትልቅ የእርሻ መሬት ያለው ባለሀብት ነው። ከአዲስ አለም ጋር በተለያዩ ጊዜያት ወደ አውሮፓ፣ ወደ ዱባይና ቱርክ የመሳሰሉ ሀገራት በመሄድ የጫጉላ ሽርሽር የመሰሉ መልካም ጊዜያትን አሳልፈዋል። ምንም አይነት ጥርጣሬ በሱ ላይ አድሮብኝ አያውቅም። ብቻውን ለስራ ከሀገር ሲወጣ በቀን ከአስር ጊዜ በላይ እንደዋወላለን። የሚያወራኝ ነገር በሙሉ በሱ ላይ እምነት እንዲኖረኝ አድርጎ ነበር። ከጊዜ በኋላ ግን ነገሮች ተለዋወጡ። መገናኘታችን እየላላ ነበር። በአንድ ታዛ ስር ለምን
ለመኖርና ቤተሰብ ለመመስረት ከተስማማን በኋላ ነበር ከኔ ራቀው ምን ሆኖ ነው ስል ራሴን ደጋግሜ ጠየቅኩት። መፍትሄውን ለማግኘት እሱን ጠየቅኩት፣ ግን እሱም ምንም እንዳልተፈጠረ ደጋግሞ ነገረኝ። ታዲያ ምንም አልሆንኩም እያለ ወራት አለፉ። በውስጤ አንድ ክፉ ሀሳብ ገባ። ምናልባት ሌላ አፍቅሮ ሊሆን ይችላል ብዬ ማጣራት ጀመርኩ። ውጤቱ ግን በፍጹም አስቤውም አላውቀው፣ በማንም ላይ እንዲደርስ የማልፈልገው አስደንጋጭና አናዳጅ ቅስሜን የሚሰብር ሆኖ አገኘሁት። ሁሉም ነገር ቀስ እያለ ተብራራልኝ። ማታ ማታ ስራ ቦታ ነኝ ብሎ ስልክ ያላነሳባቸውን ቀናቶች ታወሱኝ። ፍቅር እውር ነው የሚለው ሀገርኛ ብሂል ከረፈደ ገባኝ። ከብዙ ለአስጨራሽ ክትትል በኋላ ባለትዳርና የሁለት ልጆች አባት እንደሆነ ደረስኩበት። በዚህ ጊዜ ሁለት ነገሮች ተሰሙኝ። አንድም እንዴት እንደዚህ ሊያደርግ ቻለ? እኔ ስለምን ተከታተልኩት? እውነታውን ሳላቅ ብለየው የተሻለ ነገር ነበር ብዬ አሰብኩኝ። በሌላ አቅጣጫ ደግሞ ሌሎች ሴት እህቶቼ ጋር እንደዚህ አይነት አሳፋሪ ድርጊት እንዳይፈጽም እኔም ሰላማዊ ህይወት እንድኖር መልካም ነው ብዬ አሰብኩ ስትል የደረሰባትን የልብ ስብራት ተወዳጇ ተዋናይ አዲስ አለም ጌታነት ትናገራለች። የሰው ልጅ በማስመሰልና በውሸት ቀናቶችን፣ ገፋ ሲል ደግሞ ወራቶችን ማሳለፍ ይችላል። እንዴት አመታትን በማስመሰልና በውሸት ሊገፋ ይችላል ስትል የደረሰባትን ከፍተኛ ሀዘን በልብ ስብራት ውስጥ ሆና ተወዳጇ ተዋናይ አዲስ አለም ጌታነት ትናገራለች። በአሁኑ ጊዜ ከየትኛውም አይነት የፍቅር ግንኙነት ራሷ እንዳራቀች የምትናገረው አርቲስቷ ምርቱን ከገለባው ለመለየት የሚከብድ ጊዜ ላይ ነን። ሰዎች ትክክለኛ ማንነታቸውን እየደበቁ በውሸትና በማስመሰል መኖሩን የመረጡበት ጊዜ ላይ እንገኛለን። ወጣቶች የኔ ነው የሚሉትን ግለሰብ በደንብ ማጥናትና ማወቅ ይገባቸዋል ስትልም ተደምጣለች። በሙያዊ ክህሎታቸው፣ ባላቸው አስደናቂ ትወና አቅምና ክትት ባለ ስነ ምግባርን በተላበሰ ባህሪያቸው ከሚወደዱ በሚሊዮን የሚቆጠር አድናቂ ካላቸው የሀገራችን አርቲስቶች መካከልም አዲስ አለም ጌታነህ አንዷ ነች። ትውልዷ ወልጅሶ የሆነው አርቲስቷ በቁጥር ጥቂት የማይባሉ ሀገርኛ ፊልሞች ላይ ድንቅ የትወና አቅሟን አሳይታ በርካታ ሽልማቶችን ማግኘት ይችላለች። በኢንስታግራም የትስስር ገጽ ከፍተኛ ቁጥር ያለው ተከታይ ያላት አርቲስቷ በየሚዲያው ከማይዝረከረኩ ስራቸውና ተግባራቸው አንድ ከሆኑ ጥቂት ተዋናዮች መካከልም አዲስ አለም ጌታነህ ወይንም ፔንኪለር ተጠቃሽ ነች።